ወቅታዊ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩትዩብ አማራጭ ለመከታተል አባይ ኒውስ የዩትዩብ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን እንዲሁም የደውል ምልክቷን በመጫ ቤተሰብ ቢሆኑ አረስተ ዜና በአቶ ግርማ ሺ ግድያ ዙሪያ የመንግስት ባለስልጣናት ካላስፈላጊ ፍረጃና ትንተና እንዲቆጠቡ ተጠየቀ የሱዳን ጦርነት ኢትዮጵያን መጉዳቱ እንደማይቀር የኢትዮጵያ መንግስት ስጋቱን ገለጸ የፌደራል ፖሊስ የፍርድ ቤቶችን ውሳኔዎችና አተዛዞችን አይፈጽምም የሚል ቅሬታ በፓርላማ ቀረበም። ከሆመራና አካባቢ የተፈናቀሉ ዜጎችን ወደ ቀያቸው መመለሱ ጉዳይ መፍትሄ እንደሚፈለግ ዶክተር ድቃል ከፋለ ተናገሩ ጥናስጥል እንደምናምሽታችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን የሚያዝያ 2 2011 አውደ ዜና ዋና ዋና ጉዳዮችን በማስቀደም ተጀምረዋል በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ የሚናደርስ ነው የሚሆነው አውደ ቢዝነስ መረጃችንም ሰዓቱን ጠብቆ ወደ እናንተ ይደርሳል ዜናውን ሐሰን አራ ጋውመራለሁ አብራችሁን ቆዩ ወደ ቀዳሚው ዜና ስናልፍ መንግስት በአቶ ግርማ ሽጠላ ግድያ ዙሪያ ከሚሰጠው ትንተናና ፍረጃ እንዲቆጠብ የፖለቲካ ፓርቲዎች አሳሰቡ በትናንትና ሁለት የተገደሉትን የአቶ ግርማ ሽጠላ ግድያ ጋር በተገናኘ በመንግስት በኩል እየተነሳ ያለውን ወቀሳም የፖለቲካ ፓርቲዎች ተቃውመዋል ኢትዮጵያ ዜጋዎች ለማህበራዊ ፍትህ ኢዜማ መንግስት በአቶ ግርማይ ሺጥላ ግድያ ዙሪያ ከሚሰጠው ትንተናና ፍረጃ እንዲቆጠብ አሳስበዋል የአማራ ብሔራዊ ንቅናቄ አብን በበኩሉ ግድያው ሳይጣራና የገዳዮች ማንነት ሳይታወቅ ከድርጊቱ ፖለቲካ ትርፍ ለማግኘት ሲባል ተደርገዋል ያላቸውን ፍረጃዎችና መግለጫዎችን አውግዘዋል በዘረሌት በወጣ መረጃ የአቶ ግርማይ ሽጥላ ሾፌር እንዲሁ ህይወታቸው ማለፉ ተነግሯል ዝርዝር የአማራ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ግርማ ሽጥላ በትናንትና ሁለት በሰሜን ሸዋ ዞን መንዝ ወረዳ ማልሜዳ ከተማ ስብሰባ አድርገው በመመለስ ላይ ሳሉ በተፈጸመባቸው ጥቃት ተገድለዋል የብልጽግና ፓርቲ ስራ አስፈጻሚ አባል የሆኑት ከአቶ ግርማ በተጨማሪ ሌሎች አራት ሰዎች ህይወት ማለፉን የአማራ ክልል መንግስት አስታውቋል የአቶ ግርማ ሞት ከተሰማበት ሰዓት አንስቶ ግድያውን በተመለከተ ከተለያዩ አካላት የተለያዩ ሀሳቦች ሲሰነዘሩ ይስተዋላል ግድያውን በተመለከተም ጠቅላይ ሚኒስትር አብይ አህመድን ጨምሮ ና የመንግስት ከፍተኛ የስራ ኃላፊዎች ሀዘናቸውን ገልጸዋል ከልዩ ኃይልና ፋኖ ትጥቅ መፍታት ጉዳይ ጋር በተገናኘ ተቃውሞውን ሲያስተናግዱ እንደነበር የሚነገርላቸው ባለስልጣኑ በአንዳንድ አካላት የአማራ ክልል ታጣቂዎችን መደበኛ አደረጃጀት የሚል ያልተገባ ፍረጃ ሰጥተዋል ትጥቅ እንዲፈቱ በማድረግ ግንባር ቀደሙን ሚና ተጫውተዋል የሚል ዘመቻ ሲካሄድባቸው እንደነበር ቢገለጽም ግድያውን የፈጸመው ኃይል ማን እንደሆነ እስካሁን በስም የተጠቀሰ አካል የለም የክልሉ መንግስት በመግለጫው አቶ ግርማ የተገደሉት ከመሀል ሜዳ ወደ ደብረ ብርሃን እያመሩ በነበረበት ሰአት መንዝ ጓሳ ላይ በታጠቁ የመደበኛ ሀይሎች መሆኑን ገልጿል የአማራ ክልል ይህንን የሽብር ስራ እየሰሩ ያሉ እንዲህ አይነት ሀይሎች ላይ የማያዳግም እርምጃ ውስዳለው ያለ ሲሆን ጥቃት አድራሾችንም ለግ እንደሚያቀርብ አስታውቋል ጠቅላይ ሚኒስትር አብይ አህመድ የሞታቸውን ዜና ከክልሉ የኮሚኒኬሽን ቢሮ እንዲሁም ከክልሉ ሚዲያዎች ቀድመው ይፋ ያደረጉ ሲሆን ግድያውን አስመልክቶ ባወጡት አጭር መግለጫ ቶልዶ ባደገበት አካባቢ ከኛ የተለየ ሀሳብ ማንሰት አልነበረበትም ብለው የሚያምኑ ነውጠኛ ጽንፈኞች የፈጸሙት አስነዋሪና አሰቃቂ ተግባር ጽንፈኝነትን በጊዜ ታግለን ካላስወገድ ነው ወደ መጨራረስ እንደሚወስደን ጉልህ ማሳያ ነው ሲሉ ገልጸዋል የክልሉንም ሆነ የጠቅላይ ሚኒስትሩ ግድያውን በተመለከተ የሰጡት አስተያየት ብዙዎችን እያነጋገረ ሲሆን የፖለቲካ ፓርቲዎችም ቅራናቸውን አሰምተዋል በአማራ ክልል የሚንቀሳቀሰው የአማራ ብሔራዊ ንቅና አስጨናቂ አብን በክልሉ ብልጽግና ፓርቲ ሀላፊ ላይ የተፈጸመው ግድያ የአገሪቱን ሰላምና መረጋጋት አደጋ ላይ የሚጥል የዜሮ ድምር ፖለቲካዊ ሽብር ውጤት መሆኑን ሲገልጽ አብን ቀደም ሲል በክልሉ አመራሮች ላይ የተፈጸሙ የግድያ እንጀል ተሸፋፍኖ መቅረቱና ተጠያቂነት አለመስፈኑ አሁንም የአመራሮች ግድያ ተባብሶ እንዲቀጥል ምክንያት መሆኑን አምናለሁ ብሏል አብን ግድያው ሳይጣራና የገዳዮች ማንነት ሳይታወቅ ከድርጊቱ ፖለቲካዊ ትርፍ ለማግኘት ሲባል በአደባባይ የሚደረጉ ፍርጃዎች ስራዎችንና መግለጫዎችን እንደሚያውግዝም ገልጿል የግድያው ፈጻሚዎች ማንነት እንዲጣራና ተጠያቂዎች ለፍርድ እንዲቀርቡ አብን ጨምሮ ጠይቋል የአብን ስራ አስፈጻሚ አባልና ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው ድርጊቱ በማንም ለምንም አላማ ይፈጸም ፈጽሞ ተቀባይነት የሌለው ወንጀል ነው ብለዋል በሁሉም በኩል የሚደረጉ ፍርጃዎችና የሴራ ትንተናዎች ወንጀሉን በአግባቡ በመመርመር ገዳዮችን ለፍትህ ለማቅረብ የሚደረገውን ጥረት እንዳይጎትቱ ብርቱ ጥንቃቄዎች ሊደረጉ ይገባልም ሲላል ዜና በተመሳሳይ የኢትዮጵያ ዜጋዎች ለማህበራዊ ፍትህ ዜማ መንግስትም ሆነ ህብረተሰቡ ትላንት መገደላቸው ከተነገረው በአቶ ግርማይሽ ጥላ ግድያ ዙሪያ ከሚሰጠው ትንተና ፍርጃና ና የፖለቲካ ነጥብ ማስቆጠር ይቆጠቡ ሲል ዛሬ ባወጣው መግለጫ ሳስፏል ፓርቲው በመግለጫው በጥቃቱ ግድያ ሀዘኑን የገለጸ ሲሆን የመንግስት ባለስልጣናትን ጨምሮ ሁሉም የህብረተሰብ ክፍል በግድያው ዙሪያ ትንተና ፍርጃ ና የፖለቲካ ነጥብ ለማስቆጠር ከሚደረግ ሩጫ እንዲቆጠቡ ያለው የግድያው ምክንያት ሂደት ና የገዳዮ ማንነትን በተመለከተ በገለልተኛ አካል ምርመራ ይደረግ ሲል ጥሪ አቅርቧል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በበኩሉ ባወጣው መግለጫ በአቶ ግርማይ ሽጥላ ላይ የተፈጸመውን ግድያ እንደሚያውግዝ ገልጾ የሀገራችንን የፖለቲካ ችግሮችን የአመለካከት ልዩነቶችንና ስብራቶችን እርስ በርስ በመገዳደል ለውጥ ማምጣትና ማስተካከል እንደማይቻልም አስገንዝበዋል ኢትዮጵያ በሱዳን የተቀሰቀሰው ጦርነት የሰብአዊ ድጋፍ የሚፈልጉ ዜጎችን ቁጥር በመጨመር በሀገሪቱ ላይ የደህንነት ስጋቶችን ይፈጥርብኛል ስትል አስታወቀች ወቅታዊ ጉዳዮችን አስመልክቶም ጋዜጣዊ መግለጫ የሰጡት የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር መለስ አለም በሱዳን በተቀሰቀሰው ጦርነት ምክንያት ኢትዮጵያ ጉዳት እየደረሰባት እንደሆነ አንስተዋል በሱዳን ያሉ ኢትዮጵያንና ሌሎች ሀገራት ዜጎች ወደ ኢትዮጵያ እየተሰደዱ በመሆኑ የሰባዊ ድጋፍ የሚፈልጉ ዜጎችን ቁጥር በመጨመሩም ተጨማሪ ጫና ተፈጥሯል ተብሏል በሱዳን ያለው ሁኔታን በተመለከተም አሁን በህዳሴው ግድብ ዙሪያ ይደረግ የነበረው ድርድር በታቀደው መሰረት እንደማይካሄድ ቃል አቀባዩ ጨምረው ገልጸዋል እንዳልካቸው ወዳጀ በምስራቅ አፍሪካ የምትገኘውና ከኢትዮጵያ ጋር ስፋት ያለው ድንበር የምትጋራው ሱዳን በሁለት ወታደራዊ አመራሮች መካከል በተፈጠረው የስልጣን ሽኩቻና አለመስማማት አደገኛ ወደ ተባለ አውዳሚ ጦርነት ውስጥ ገባች ቀናቶች ተቆጥረዋል በሁለት ጀነራሎች አለመግባባት የተጀመረው የሱዳን ጦር ከአገሪቱ አልፎ ለአፍሪካ ቀን ስጋት እየሆነ መጥቷል ኢትዮጵያ ከሱዳን ጋር ከምትጋራው ሰፊ ድንበር ጋር ተያይዞ ኢትዮጵያ የመጀመሪያው የጦርነቱ ተጎጅ እየሆነች መምጣቱንም የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር መለስ አለም ተናግረዋል የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር መለስ አለም በወቅታዊና መደበኛ የዲፕሎማሲያዊ ጉዳዮች ዙሪያ በዛሬ ሁለት በሰጡት መግለጫ በሱዳን የሚገኙ ኢትዮጵያውያንን ደህንነት ለማስጠበቅ ብዙ ስራዎች እየተሰሩ መሆኑን በካርቱም ያለው የኢትዮጵያ ኤምባሲና ገዳሪፍ ባለው ቆንስላ ቢሮ አማካኝነት አገልግሎትም እየተሰጠ መሆኑን ተናግረዋል የተባበሩት መንግስታት ድርጅት በሱዳን ያለው ጦርነት ቶሎ ካልቆመ ወደ ጎረቤት ሀገራት የመዛመት ድላለው ሲልም ቀደም ብሎ አስጠንቅቆም ነበር አምባሳደር መለስ አለምም ጎረቤት ሀገር የተ ማንኛውም ነገር አስተዋጽኦ ሊኖረው ይችላል ጦርነቱ በሱዳን የሚኖሩ በመቶ ሺዎች የሚቆጠሩ ኢትዮጵያውያንን ይጎዳል ወደ ኢትዮጵያ የሚሰደዱ ዜጎችን ቁጥርም ይጨምራል ይህም በኢትዮጵያ ላይ የደህንነት ስጋቶችንና የሰብአዊ ድጋፍ የሚፈልጉ ዜጎችን ቁጥር በመጨመር ተጨማሪ ጫናን ይፈጥራልም ብለዋል በዚህም በሱዳን ጦርነት ምክንያት ኢትዮጵያ ላይ የሚደርሰውን ጉዳት መቀነስ አላማ ያደረገ ግብረ ኃይል እንደተቋቋመም ጠቁመዋል ጠቅላይ ሚኒስቴር አብይ አህመድ ከሱዳን ጦር ዋና አዛዥ ጀኔራል አብዱልፈታ አልቡርሃን ና ከሱዳን ፈጥኖ ደራሽ ኃይሎች ዋና አዛዥ መሐመድ ሐምዳን ዳጋሎ ጋር በስልክ መወያየታቸውን የገለጹት አምባሳደር መለስ አለም በውይይታቸውም በሱዳን መረጋጋትን ማምጣት በሚችሉበት ሁኔታ ላይ መክረዋልም ብለዋል ክቡር የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን ፕሬዚደንት አልቡርሃን እንደዚሁም ከፈጥኖ ደራሽ መሪ የሱዳን ለአላዊ ምክር ቤት ምክትል ፕሬዚደንት ከሆኑት ሀምቲ ጋር የስልክ ውይይት አካሂደዋል በዚህ የስልክ ውይይት የሱዳን ህዝብ ሰላም እንደሚያስፈልገው ሰላም እንዲመጣ ሁለቱም መሪዎች እድል መፍጠር እንዳለባቸው ኢትዮጵያ መንግስት ይህንን የሰላም ጥረት አበክሮ እንደሚደግፍ የሱዳን ህዝብ የውስጥ ችግሩን ለመፍታት ብቃቱም እውቀቱም እንዳለው ገልጸውላቸዋል ከተለያዩ ወገኖች የሚካሄድ የሰላም ጥረት ጠቃሚ እንዳልሆነ የሱዳን የሰላም ጥረት ሱዳኖቹ ራሳቸው የሚመሩት በባለቤትነት የያዙት ሱዳን ሌድ ን ሱዳን ኦንድ የሰላም ጥረት መሆን አለበት የሚል መልእክት አስተላልፈዋል ከዚህ ጋር በተያያዘ በአገር አቀፍ ደረጃ የተቋቋመ ግብር ሀይል አለ ይሄ ግብር ሀይል የውጭ ጉዳይ ሚኒስቴርን ጨምሮ የተለያዩ ጉዳይ የሚመለከታቸው መስሪያ ቤቶች ያሉበት እንደዚሁም አጎራባች ክልሎች ያሉበት ነው የውጭ ጉዳይ ሚኒስቴር በዋናው መስሪያ ቤት ይህንን ጉዳይ ይከታተላል ባለሙያዎችን እስከ ጋራ ድንበሮቻችን ድረስ ልኮ እየሰራ ነው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬ ሁለት በሰጡት ጋዜጣዊ መግለጫ በሱዳን ችግር ከተፈጠረ አንስቶ እስካሁን በርካታ ሰዎች ወደ ኢትዮጵያ እየመጡ ነው ሱዳን በኢትዮጵያ ፈታኝ ወቅቶች ጊዜ ከኢትዮጵያ ጎን እንደቆመችው ሁሉ ኢትዮጵያም የሱዳን የችግር ጊዜ ደራሽነቷን በተግባር ታሳያለችም ብለዋል ምክትል ጠቅላይ ሚኒስቴር እና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን በታንዛኒያ በኮመሮስ፣ በቡሩንዲ በኡጋንዳ ባደረጉት ጉብኝት በህዳሴ ግድቡ ጉዳይ ዙሪያ ላይ መምከራቸውንም ገልጸዋል ማኑ ኢትዮጵያ በህዳሴ ግድብ ዙሪያ ለመወያየት ዝግጁ መሆኗን ብትገልጽም በሱዳን ወቅታዊ ችግር ምክንያት በታላቁ ህዳሴ ግድብ ዙሪያ የሚደረገው የሶስትዮሽ ውይይት ሊቀጥል አልቻለም ያሉት አምባሳደር መለስ አለም ካርቱም ወደ ቀድሞ ሰላሟ ስትመለስ ግን ውይይቱ እንደሚቀጥልም አክለዋል በሱዳን ጦርና በጀኔራል ሀምዳንድ አጋለው በሚመራው ፈጥኖ ደራሽ መካከል የተጀመረው የሱዳን ጦርነት ከተቀሰቀሰ ሁለት ሳምንታት ገደማ የሆነው ሲሆን ሁለቱ ተፋላሚ ወገኖች ጦርነቱን እንዲያቆሙ በተደጋጋሚ የቀረበው ጥሪ ይሳካ የቆየ ሲሆን በቅርቡ በአሜሪካና ሳውዲ አረቢያ አደራዳሪነት የተደረሰው የተኩስ አቁም ስምምነት በከፊል ተግባራዊ መሆኑም እየተነገረ ይገኛል በሱዳኑ የእርስ በርስ ጦርነት እስካሁን ቢያንስ 512 ሰዎች ሲሞቱ 4200 የሚሆኑ ሰዎች ደግሞ ጉዳት እንደደረሰባቸውም ታዘግበዋል ውጊያ በሚካሄድባቸው አካባቢዎች በርካታ ሆስፒታሎች አገልግሎት እየሰጡ ባለመሆኑ የሟቾቹ ቁጥር ሊጨምር እንደሚችልም የዓለም ጤና ድርጅት አስታውቋል የዓለም አቀፉ ነብሳድን ድርጅት አይአርሲ ኃላፊና የቀድመው የእንግሊዝ የውጭ ጉዳይ ሚኒስቴር ኃላፊ ዴቪድ ሚሊባንድ ደግሞ አለም አቀፉ ማህበረሰብ የውጭ ዜጎችን ማውጣት ላይ የተጣደፈ በሱዳን እየተፈጠረውን ቀውስ ግንችላ ብሎታል ሲሉም ወቅሰዋል በሱዳን ባለው ወቅታዊ ሁኔታ በሱዳን የሚገኘው ኤምባሲዋን የዘጋችው እንግሊዝ ደግሞ አምባሳደሯን ወደ አዲስ አበባ አዛውራለች ከካርቱም ወደ አዲስ አበባ የተዘዋወሩት አምባሳደሩ በአዲስ አበባ ሆነው በሱዳን ግጭት እንዲቆም የእንግሊዝን ዲፕሎማሲያዊ ጥረቶችን ይመራሉ ሲልም የአገሪቱ መንግስት ባወጣው መግለጫል። አስታውቋል ውድ ተመልካቾቻችን ከአባይ ቴሌቪዥን እየተከታተላችሁ ያላችሁት ወደ ዜና የመረጃ ሰዓታችንን ነው አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምንገኘው ራቢያ ክድር መረጃዎችን ይዛለች በኢትዮጵያ መንግስትና በኦነግ ሸኔ መካከል እየተደረገ ያለው ውይይት ጥሩ ውጤት እያሳየ መሆኑ ተጠቁመ በኢትዮጵያ መንግስትና ራሱን የኦሮሞ ነጻነት ሰራዊት እያለ ከሚጠራው ኦነግ ሸኔ መካከል የሚደረገው ውይይት ትናንት ይጠናቀቃል ቢባልም ዛሬም ለአራተኛ ቀን እንደቀጠለ ተገልጿል ሁለት ወገኖች በቅድመ ረዕሰ ጉዳዮች ላይ በርካታ ውይይቶችን ማድረጋቸውን በጉዳዩ ላይ መረጃ ያላቸው ምንጮች ነግረውኛል ሲል አዲስ ስታንዳርድ ዘግበዋል እስካሁን ከተካሄዱት የተለያዩ ንግግሮች መካከል ሰፊው ንግግር መንገድ ለመጥረግ በሚቻልባቸው ጉዳዮችና የተሳትፎ ሀሳብ ህጎች ላይ ውይይት ተደርጓል ከይጋድ በተጨማሪ በኖርዌይ ና በኬንያ መንግስታት ለንግግሩ ሁኔታዎች እያመቻቹ ነው ነገር ግን አንዳንድ የመገናኛ ብዙሀን ዘጋቢዎች እንደሚያመለክቱት የአውሮፓ ህብረት ና የአሜሪካ መንግስት በታዛቢነት እየተሳተፉ ነው በታንዛኒያ ዛንዚባር እየተከናወነ ባለው የድርድር መድረክ የኢትዮጵያ መንግስትን ወክሎ የሚደራደሩት የጠቅላይ ሚኒስትር አብይ አህመድ የቢ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞጢዎስ የኦሮሚያ ክልል የፍትህና ደህንነት ክላስተር በምክትል ሀላፊ ከፍ ያለው ተፈራ በመከላከያ ሰራዊት ወታደራዊ መረጃ ምክትል ሀላፊ ሜጀር ጀኔራል ደምሰው አመኑ ቦንሳ እውነቱ ከብሔራዊ መረጃና ደህንነት አገልግሎትና በታንዛኒያ የኢትዮጵያ አምባሳደር ሽብሩ ማሞ ይገኙበታል በኦነግ ሸኔ በኩል ደግሞ ፕሮፌሰር መሐመድ ሐሰን ጣሀ አብዲ ዶክተር ባንቲ ኡጁሉ ና ኤጀርሶ ኡርጌሳ ይገኙበታል በማዕከላዊ ጎንደር ዞን በአለፍ ወረዳ ሮብ ገበያ ከተማ 300 ቤቶችና የንግድ ተቋማት በእሳት መውደማቸው ተገለጸ በማዕከላዊ ጎንደር ዞን በአለፍ ወረዳ ሮብ ገበያ ከተማ ሚያዝ 16 ቀን 2015 ከረፋዱ 5 ሰዓት አካባቢ በደረሰ የእሳት አደጋ ከ300 በላይ የመኖሪያ ቤቶችና የንግድ ድርጅቶች ሙሉ ለሙሉ በሚባል ደረጃ መውደማቸው ተገልጿል የወረዳ ፖሊስ ጽህፈት ቤት ኮማንደር በጋሻው ሽባባው ቃጠሎውን በቀላሉ ለመቆጣጠር ያልተቻ የተሻለው በአካባቢው ከፍተኛ የሆነ አውሎ እንደ እንደነበር ና ቤቶች ተጠጋግተው በመሰራታቸው እንደሆነ ነው የገለጹት እንደ ሀላፊው ገለጻ በቃጠለው የደረሰው የንብረት ጉዳት ምን ያህል እንደሆነ ተጣርቶ በቀጣይ ለህዝብ ይፋ እንደሚሆን ገልጸው ወቅቱ በአካባቢው ነፋስ የሚበዛበት በመሆኑ ህብረተሰቡ ጥንቃቄ ማድረግ እንዳለበት አሳስበዋል የወረዳው አደጋ መከላከል ና መልሶ ማቋቋም ክትትል ባለሙያ አቶ አምባይ ይግዛው በቃጠሎ ጉዳት የደረሰባቸው አርሶ አደሮችን መልሶ ለማቋቋም ግብአት በነጻ ማቅረብ ና ብ ድር ሊመቻችላቸው እንደሚችል ተናግረዋል ሲል ወረዳው አስታውቋል በሰዓት ቃጥሎ ጉዳት የደረሰባቸው የብረሰብ ክፍሎች ለታው የምግብ ፍጆታና ቁሳቁሶች እርዳታ እንዲደረግላቸውም ጠይቀዋል የዩኒቨርሲቲ ምሩቃንን አሰልጥኖ ወደ ውጭ ሀገር ለስራ ለማሰማራት እንቅስቃሴ መጀመሩን የስራና ክህሎት ሚኒስቴር ገለጸ የስራና ክህሎት ሚኒስቴር የዩኒቨርሲቲ ምሩቃንን አሰልጥኖ ወደ ውጭ ሀገር ለስራ ለማሰማራት እንቅስቃሴ መጀመሩን አስታውቋል የዩኒቨርሲቲ ምሩቃንን ለማሰልጠን ዘጠና ዘጠኝ ቴክኒክ ና ሙያ ኮሌጆች መለየታቸውንና እነዚህም የትምህርት ተቋማት ቁሳቁስና ግብአት የማሟላት ስራ እየተሰራ መሆኑ ተመላክቷል ሚኒስቴር መስሪያ ቤቱ ባለፈው ዘጠኝ ወራት አምስት ሺ ዜጎችን ወደ ውጭ ሀገር ለስራ ለማሰማራት አቅዶ ማከናወን የቻለው ስልሳ ስድስት በመቶ ብቻ መሆኑን ገልጿል በዚህ ጊዜ ስድስት ሚሊዮን ዜጎች በስራ ፈላጊነት መመዝገባቸውን ሚኒስቴሩ ገልጿል ሚኒስቴር መስሪያ ቤቱ ይህንን የገለጸው ትናንት ሙስ ሚያዝ አስራ ዘጠኝ ቀን ሁለት ሺ አስራ አምስት ወራት የቅድ አፈጻጸሙ ለህዝብ ተወካዮች ምክር ቤት ባቀረበበት ወቅት መሆኑ ተገልጿል የስራና ክሎት ሚኒስቴር የአሰሪና ሰራተኛ ጉዳይ ዘርፍ ሚኒስቴር ዴታ አቶ አሰግድ ጌታቸው ካ አረብ ሀገራት ና ከሌሎች የጎረቤት ሀገራት በተጨማሪ በአውሮፓም በሰሜን አሜሪካም የስራ እድሎችን የማየትና ጥናት መጀመሩንም ተናግረዋል የሀረሪ ክልል የሸዋል ኢድ በአል በአማረ መልኩ እንዲከበር አስተዋጽኦ ላደረጉ አካላት ምስጋና ቀረበ ከኢዳል ፈጠር በኋላ ከሸዋል ወር የሚጾሙትን ስድስት ቀናት ማብቃትን ተከትሎ የሸዋል ማብቂያ ኢድ በሚል በተለያዩ አካባቢዎች መጠነኛ ድግሶችም ሆነ የቤተሰብ ጥያቄዎች ይኖራሉ በኢትዮጵያ የሸዋል ኢድ በሚል በስፋት ከሚከበርባቸው አካባቢዎች ሀረርና አካባቢዋ በዋነኝነት ይጠቀሳሉ በዚህም የሀረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ የሸዋል ኢድ በአል በአማረና በደመቀ መልኩ ባህላዊ ስርአቱንና ሴቱን ጠብቆ በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ሁሉ ምስጋናቸውን አቅርበዋል በክልሉ በየአመቱ በታላቅ ድምቀት የሚከበረው የሸዋል ኢድ በአል ያለምንም የጸጥታ ችግር ባጌጠ መልኩ በሰላም መጠናቀቁን ርዕሰ መስተዳድሩ ገልጸዋል የክልሉ ነዋሪዎች ላደረጉት አስተዋጽኦ ለባሉ ድምቀት ለተወጡት ኃላፊነት የክልሉ መንግስት አመስግኗል ኢትዮጵያን የሚመጥንና በታሪኳ ልክ ከፍ የሚያደርጋት የአንድነትና የህብረት ዞ ነው ያሉት አቶ ኦርዲን የህዝብን አንድነት ለመጠበቅ ደግሞ የህዝቦችን ባህልና ሴቶችን አስተሳስሮ ማሳደግ የግድ እንደሚጠቅምም ጠቁመዋል በቀጣይም የሸዋል ኢድን በዓል አካባበርን በተባበሩት መንግስታት የሳይንስ ትምህርትና ባህል ድርጅት ዩኔስኮ በአለም ቅርስነት ለማስመዝገብ እየተደረገ የሚገኘውን ጥረት የሚያጠናክር ስራ እንደሚሰራም አብራርተዋል የክልሉ መንግስት ኮሚኒኬሽን ቢሮ ለበአሉ ስኬት ሚኒያ የነበራቸውን የክልሉ ህዝብ የጸጥታና የህግ አስከባ የተባባሪ አካላት የአጎራባሽ ክልሎች ልኡካንና ሚዲያዎችን ጨምሮ ሁሉንም አካላት አቶ ኦርዲን አመስግነዋል ብለዋል የፌዴራል ፖሊስ የፍርድ ቤቶችን ውሳኔዎችና ትእዛዞችን አይፈጽምም የሚሉ ቅሬታዎች በፓርላማ በኩል ቀረቡም የህዝብ ተወካዮች ምክር ቤት የቋሚ ኮሚቴ አባላት በፖሊስ አሰራር ላይ ጥያቄ አንስተዋል የፌዴራል ፖሊስ በፍርድ ቤቶች የሚተላለፉ ውሳኔዎችና ትእዛዞችን ያለመፈጸምና የመጓተት አካሄድ ሊከተላል በሚል ቅሬታዎች ያነሱት የምክር ቤት አባላቱም በፖለቲከኞች በጋዜጠኞችና በአክቲቪስቶች የሚደረገውን የህግ ጥሰትም ተቃውመዋል የፌዴራል ፖሊስ ከፍተኛ ኃላፊዎች በበኩላቸው ከፍርድ ቤት ውሳኔ ያለመፈጸም ጋር በተያያዘ የተነሳውን ቀሳም አስተባብለዋል እያሱ በለጠ ከቅርብ ጊዜያት ወዲህ በፍርድ ቤቶች የሚወሰኑ ውሳኔዎች በፖሊስ በኩል ተግባራዊ የተደረጉ እንዳልሆነ በተደጋጋሚ ይነገራል በተለይም ጋዜጠኞች የማህበረሰብ አንቂዎችና የፖለቲካ ሰዎች በተደጋጋሚ ፍርድ ቤት በዋስ እንዲወጡ ሲወስንላቸው ነገር ግን ፖሊስ የፍርድ ቤትን ትእዛዝ ሳያከብር ለቀናት አስሮ የሚይዝበት አጋጣሚዎች ይጠቀሳሉ ይህንን የፖሊስ እንቅስቃሴን በሚመለከት ከፓርላማ አባላት ቅሬታ አቀርበዋል የፌዴራል ፖሊስ በፍርድ ቤቶች የተላለፉ ውሳኔዎችና ትእዛዞችን ያለመፈጸምና የማጓተት አካሄድ ይከተላል የሚሉ ቅሬታዎች በተወካዮች ምክር ቤት የቋሚ ኮሚቴ ስብሰባ ላይ ቀርበዋል ቅሪታዎቹ የቀረቡት የፌዴራል ፖሊስ የ 2015 በጀት ዓመት የ9 ወራት እቅድ አፈጣፀም በህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ በተገመገመበት ወቅት ነው ትላንት ሙስ በተካሄደው በዚሁ የቋሚ ኮሚቴ ስብሰባ ላይ ኮሚሽነር ጀነራል ደመላሽ የፌዴራል ፖሊስን የ9 ወራት የስራ አፈጣፀም ሪፖርት አቅርበዋል ሪፖርቱ በወንጀል መከላከልና በወንጀል ምምራ ረገድ የተከናወኑ ስራዎች ላይ ትኩረቱን ያደረገ ነበር ኮሚሽነር ደመላሽ ሪፖርታቸውን ካቀረቡ በኋላ ከቋሚ ኮሚቴው አባላትና ከህዝብ የተነሱ ጥያቄዎች ስለምጠዋል ከቀረቡ ጥያቄዎች መካከል በፍርድ ቤት ውሳኔና ትእዛዝ አፈጻጸም ጋር የተያዙ ይገኙበታል አቶ አዳነማንዴ የተባሉ የምክር ቤት አባል በፍርድ ቤት ውሳኔ ያገኙ ጉዳዮች አልፎ አልፎ ሳይፈጸሙ የሚንከባለሉና የሚቀር መኑራቸውን ከቀረቡ ቅሬታዎች መረዳታቸውን ገልጸዋል የቋሚ ኮሚቴው አባል ለዚህ አስረጅ ይሆናል ያሏቸውን የፍርድ ቤት ጉዳዮችን በማሳያነት ጠቅሰዋል ሌላኛዋ የቋሚ ኮሚቴው አባል ፋና የመለስም በተመሳሳይ ከፍርድ ቤት ውሳኔ አፍጻጻም ጋር የተያያዘ ጥያቄ ሰንዝረዋል ፍርድ ቤት ቀርበው ፍርድ ቤቱ ጥፋታል። አላገኘሁባቸውም ብሎ በነጻ ያሰናበታቸውን ግለሰቦች ፖሊስ ሲል ሲልና መልሶ ሲያስር ይስተዋላ ያሉት ፋናዬ ጉዳዩ ዜጎች ከሚያቀርቡ ቅሪታ በተጨማሪ በፍርድ ቤት ላይ ባደረግ ነው የመስክ ምልክታ ማረጋገጥ ችለናል ሲሉ አጽኖ ሰጥተዋል ድርጊቱን ህጋዊ ስራት ያልተከተለ ተግባር ሲሉ የገለጹት የፓርላማ ባሏ የፌዴራል ፖሊስ ፍርድ ቤት ነጻ ያለውን ተጠርጣሪ አስሮ የሚያቆይበት ምክንያት ላይ ማብራሪያ እንድሰት ጠይቀዋል ለጥያቄዎቹ ምላሽና ማብራሪያ የሰጡት የፌዴራል ፖሊስ ከፍተኛ ኃላፊዎች ከፍርድ ቤት ውሳኔ ያለመፈጸም ጋር በተያያዘ የተነሳውን ወቀሳ አስተባብለዋል ምን የሚመሩት ኮሚሽነር ደመላሽ እኛ በጣም የምንጠነቀቀው የፍርድ ቤት ትእዛዝን ማክበር ላይ ነው ሲሉ ምላሽ ሰጥተዋል ፍርድ ቤት የያዘውን እኛ የማንፈጽም ከሆነ ሌላ ፈጽማ አካል ስለሌለ እኛ ጋር ቀይ መስመር ነው የፍርድ ቤት ትእዛዝ መከበር አለበት ሲሉ ኮሚሽነሩ ባጽኖ ተናግረዋል በፍርድ ቤት ትእዛዝ ላይ እኛ መብታለን ያሉት ኃላፊው የይግባኝ አቤቱታን በተመለከተ ተቋማቸው የሚከተለው አካሄድ ህግን የተከተለ መሆኑን ገልጸዋል ምክትል ኮሚሽነሩ በበኩላቸው ከጋዜጠኞች ፖለቲከኞችና አክቲቪስቶች ስር ጋር በተያያዘ ከህዝብ ለቀረበው ጥያቄም ጠንከር ምላሽ ሰጥተዋል አንዳንዶቹ ይህን መንግስት በኃይል ለመጣል የተለያዩ አደረጃጀቶችን ፈጥረው እየተንቀሳቀሱ የነበሩ ናቸው በማለት ምላሽ የሰጡት ምክትል ኮሚሽነር ዘላለም በጋዜጠኝነት ሽፋን ፍቃድ ወስደው የሚንቀሳቀሱ ያሏቸውን አንዳንድ አክቲቪስቶችን ወንጅለዋል መንግስት ከበቂ በላይ ትግስት አድርጓል ያሉት ኃላፊው አጠይቁ ነው እየተባልን ሲሉ ከጋዜጠኞች ስር ጋር በተያያዘ ተቋማቸው የሚቀርብበትን ትችት አስተባብለዋል ወደ ዜና ስናልፍ ከሁመራና አካባቢ የተፈናቀሉ ዜጎችን ወደ ቀያቸው በመመለሱ ስራ ላይ መፍትሄ እንደሚፈለግ ዶክተር ከፋለ ተናገሩ ትላንት ትግራይ ክልል የነበሩት የአማራ ክልል መስተዳደር ዶክተር ከፋለም ሁለቱ ክልሎች ከሚቃረኑበት የወልቃ ጸገደ የሴቱ መራ ወይም በትግራይ ክልል በኩል ምዕራብ ትግራይ ተብሎ ከሚጠራው አካባቢ የተፈናቀሉ ዜጎችን ወደ ቀያቸው በመመለሱ ጉዳይ ላይ ሀሳብ ሰጥተዋል አቶ ሽመልስ አብዲሳና ወይዘሮ አዳነቻ ቤን ጨምሮ የተለያዩ ከፍተኛ አመራሮች በበኩላቸው በትግራይ የደረሰው ጉዳት ከጠበቁት በላይ እንደሆነ በመግለጽ በሚያስተዳድሩት ክልልና ከተማ አስተዳደር ስም ድጋፍ አድርገዋል ተጨማሪያል በሰሜን ኢትዮጵያ ተቀስቅሶ የነበረውን የእርስ በርስ ጦርነት ለማቆም ስምምነት ላይ ከተደረገ በኋላ የክልል ርዕሳነ መስተዳደሮችና የሁለቱ ከተማ ከንቲባዎች ለመጀመሪያ ጊዜ በትግራይ ክልል ጉብኝታ አድርገዋል በብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ በመመራት ከሁለት ዓመት በኋላ በትናንትና ሁለት መቀለ የተገኙት የክልል ርዕሳነ መስተዳደሮችና የአዲስ አበባና የድሬድዋ ከተማ አስተዳደር ልዑክም በክልሉ የተለያዩ አካባቢዎች በጦርነት ጉዳት የደረሰባቸውን የተለያዩ ተቋማትን ተዘዋውረው ጎብኝተዋል በትግራይ ክልል በመገኘት ጉብኝት እያደረጉ የሚገኙት የክልል ርዕሳነ መስተዳደሮችም ለትግራይ ክልል መልሶ ግንባታ ስራ የሚሆን 1 ቢሊዮን 675 ሚሊዮን ብር የአይነትና ድጋፍ እንደሚያደርጉም አስታውቀዋል በትግራይ ክልል በጦርነቱ ጉዳት የደረሰባቸውን አካባቢዎች በመዘዋወር የጎበኙት የአማራ ክልል ርዕሰ መስተዳድር የሆኑት ዶክተር ይልቃል ከፋለ የአማራ ክልል ወልቃይ ጠገዴ በሚለውና ህወሀት ምዕራብ ትግራይ ብሎ ከሚጠራው አካባቢ እንዲሁም ከሁመራ አካባቢ የተፈናቀሉ ዜጎችን ለማደራጀት እንደሚሰሩም አስታውቀዋል አማራ ክልል ከትግራይ ክልል ጊዜያዊ አስተዳደር ጋር በመሆን በጦርነቱ የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ ለማድረግ እንደሚሰራ ና ያጋጠሙ ችግሮች ይፈታሉ ብለው እንደሚያምኑም ጠቁመዋል ዜጎች በኢትዮጵያ ውስጥ በየትኛውን ቦታ ሳይገደቡ መኖር አለባቸው ይሄ በመርህም በህግም በስምምነትም እንደ ዜግነትም ማንም ሊጠይቀው አይገባም ብያስባለሁ ስለዚህ አሁን እንገናኝ እንነጋገር ሲባል የነዚህ ሁላ መፍትሄ እንስጥ ማለት ነው እነዚህ ሁላ መንፈስ ማለት ስለዚህ በዚህ መንፈስ ነው ም የሚታየው ይህ ነገር ባይሆን ባይፈጸም ቀደም ሲል የነበረው ስህተት ባይደገም ባይፈጸም ኑሮ እንደዚህ አይነት መስቀልቅል ውስጥ ሁላችን ማንገባም ነበር በቀጣይም በጋራ ስንግባባ ሰላሙን ስናዘጋጀው ትስስሩን ስናጠናክረው የእነዚህ ዜጎች ጉዳይም አብሮ ቁስላቸው የሚፈወስ ይሆናል ብዬ አስባለሁ አጠቃላይ ህዝቡ በዚህ መንፈስ ተዘጋጅቶ ከወንድሙ ከትግራይ ህዝብ ጋር በአንድነት በሰላም እና በልማቱም ተባብሮ የወደመውን ሀብት በጋራ ለመገንባት መነሳሳትና መዘጋጀት ይገባዋል ብያምናለሁ በትግራይ ክልል በጦርነቱ ምክንያት የደረሰውን ጉዳት ከጎበኙ በኋላ ጋዜጣዊ መግለጫ በጋራ የሰጡት የክልል ርዕሳነ መስተዳድሮች ና የሁለቱ ከተማ ከንቲባዎች በትግራይ የደረሰው ውድመትና ጥፋት ከገመቱት በላይ መሆኑንም ገልጸዋል የአማራና የአፋር ክልሎች ርዕሳነ መስተዳድሮች በጦርነቱ ጉዳት የደረሰውን የሶስቱንም ክልሎች ህዝብ በጋራ ልማት ለመካስ እንሰራለንም ብለዋል በአፋር ክልል የሚያጋጥሙ ችግሮች የአማራና የትግራይ ችግሮች ናቸው ያሉት የአፋር ክልል ርሰ አቶ አወል አርባ የሰላም ትርፉ የጋራ በመሆኑ ለሰላም በጋራ መስራት አለብንም ብለዋል ለብዙ አመታት በወንድምነትና በእህትነት የኖረው የአማራና የትግራይ ህዝብ ባጋጠሙ ችግሮች ምክንያት በጦርነት አሳልፏል ያሉት ዶክተር ይልቃል ከፋለ ደግሞ ካለፉ ችግሮች በመማር የተሻለ ስራ መስራት ይገባናልም ብለዋል የትግራይ ና የአማራ ክልል ህዝብ ለረጅም አመት ወንድማማች ሆኖ ብዙ ነገር ተጋምዶ ተሳስሮ የቆየው ባጋጠመን ችግር ምክንያት በጦርነት ቆይቷል ቂምና ቁልሾም ተይዞ ወደ ግጭት ገብቷል በጣም ጥሩ ነገር ብየማስበው ካለፈው ችግር ተምረን ወደፊት በጋራ በሰላም በውይይት ልዩነታችን መፍታት የምንችልበትን መርህ ማስቀመጥ አስፈላጊ ነው የሚለውን መልእክት ነው ይዤ የመጣ በአማራ ክልል ህዝብ እና መንግስት ያለንን ልዩነት በቁርጠኝነት በሰላምና በውይይት ለመፍታት የተዘጋጀነ መሆኑን መግለጽ እፈልጋለሁ በርቀት ካየ ነው ና ከሰማ ነው የደረሰው ጉዳት የከፋ ነው ያሉት ደግሞ የኦሮሚያ ክልል ርዕሰ መስተዳደር አቶ መልስ አብዲሳ ደግሞ ተመሳሳይ ችግሮች በድጋሚ እንዳያጋጥሙ እንዲሰራ ጠቁመው የክልሉ ህዝብ ካጋጠመው ችግር በመውጣት ወደ መደበኛ ህይወቱ እንዲመለስ ለማድረግ በጋራ እንሰራለንም ብለዋል የኦሮሚያ ክልል ለትግራይ ክልል 30 የእርሻ ትራክተር ና የምርጥ ዘር አቅርቦት ድጋፍ እንደሚያደርግ የጠቆሙት አቶ መልስ አብዲሳ አንድ ዘመናዊ ትምህርት ቤት ለመገንባት ና በአጠቃላይ አንድ ቢሊየን ብር የሚሆን የልማ ዲፕሎማ ተሳትፎ እንደሚያደርጉም ጠቁመዋል በርቀት ከሰማ ነው በላይ በዚህ በአካል ተገኝተን ያየነው ጉዳት እጅግ የሚያሳዝን ልብ የሚሰብር ወደፊትም በኢትዮጵያ ምድር መደገም የሌለበት ትውልድ እንደ ትውልድ ትምህርት ሊወስድበት የሚገባ ነው ብዬ አምናለሁ የትግራይ ህዝብ ከብዙ የህይወት ውጣውረድ ውስጥ እንዲሁም የየለት ኑሮ በከፍተኛ ደረጃ የተጎዳበት የተቋረጠበት ሁኔታ እንዳለ ታዝበናል ይህንን ቶሎ ተደጋግፈን ተጋግዘን ወደ መስመር ማስገባት አለብን የሚል እምነት አለኝ እኛም እንደ ኦሮሚያ ክልል ከትግራይ ክልል መንግስት ጋር ጋር በመሆን ህዝቡን ወደ ቀድሞ ህይወቱ የሚመልስ ቢያንስ ነገሮች ለማድረግ ለማገዝ አብረን ለመቆም ዝግጁነን የክልላችንም ህዝብ ዝግጁ ነው ትራክተሮች ተገጣጥሞ አልቋል በሰሞኑ እናስገባለን አንድ 30 ትራክተሮችን ለአርሶ አደሮች እንዲቀርብ ለማድረግ ትምህርት ቤት ክልሉ በፈለጉ ቦታ ከተጎዱት ትምህርት ቤቶች ውስጥ አንድ ትምህርት ቤት ዘመናዊ ትምህርት ቤት ደረጃውን የጠበቀ ትምህርት ቤት ለመስራት እንዲሁም ሌሎች የሚያስፈልጉ ጉዳዮችን ለማሟላት ካለችን ካለችን ትንሽ ነገር ለማካፈል እንደ ህዝብም እንደ መንግስትም ዝግጁ ነን በአጠቃላይ እስከ በሚቀጥሉት ጊዜያቶች ውስጥ እስከ አንድ ቢሊዮን ብር የሚሆን የትግራይ ክልል ልማት ውስጥ ቤት እያደረግን እንሄዳለን የአዲስ አበባ ከተማ ከንቲባ አዳነች አበቤ በበኩላቸው የትግራይ ክልልን የመልሶ ማቋቋም ስራ ለማጠናከር አንድ ጤና ጣቢያ ና አንድ ትምህርት ቤት መገንባትን ጨምሮ በመጀመሪያው ዙር እስከ 500 ሚሊዮን ብር የሚደርስ ድጋፍ እንደሚያደርጉም ጠቁመዋል አዲስ አበባ አስተዳደር በርከት ያሉ እንቅስቃሴዎችን ጀምረናል ግብር ኃይል አቋቁመን እንዴት አርገን እንርዳ አንደኛ የመጀመሪያው መረዳዳት የምንለው አብሮነትን መትከል ብቻ ሳይሆን ለወደፊትም ዘላቂ በሆነ ድልድይ መገንባት ያስፈልጋል የሚል ነው ፍቅራችንን ማጠናከር አለበት የሚል ነው ሁለተኛው በቁስ በጊዜያዊነት የሚያስፈልጉትና በዘላቂነት የሚያስፈልጉት ብለን ለይተናል የትምህርት መርጃ መሳሪያዎችን ህጻናት ወደ ትምህርት ቤት እንዲገቡ የህክምና እንዲያገኙ የህክምና መርጃ መሳሪያዎችን መሰብሰብ ጀምረናል አንድ ጤና ጣቢያ ና አንድ ትምህርት ቤት እንገንባ ብለን ዝግጅት እያደረግን ነው በጥቅሉ ህዝቡንም የንግዱንም ማህበረሰብ የመንግስትንም ገቢ ማዕከል በማድረግ በመጀመሪያው ዙር እስከ ቶ ሚሊየን የሚደርስ ለመደገፍና አብረን ለመስራት ዝግጁ ነን በትግራይ ክልል በመገኘት ጉብኝት ያደረጉት የሲዳማ ክልል ርዕሰ መስተዳደር ደስታ በጦርነቱ የወደሙ ሁለት ትምህርት ቤቶችን መልሶ ለመገንባት 20 ሚሊዮን ብር ድጋፍ እንደሚያደርጉ ሲገልጹ በጦርነቱ የደረሰው ጉዳት በጋራ ርብርብ መስራትን የሚጠይቅ በመሆኑ 10 ሚሊዮን ብር ድጋፍ እናደርጋለን ያሉት ደግሞ የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኦጁሉ ናቸው የድሬዳዋ ከተማ ከንቲባ ከድር ጁሃር ከቁሳቁስ ባሻገር 10 ሚሊዮን ብር ድጋፍ ሲያደርጉ የቤሻንጉል ጉሙዝ ክልል መስተዳድር አቶ አሻድ ሀሰን በበኩላቸው 15 ሚሊየን ብር ድጋፍ ማድረጋቸውንም ገልጸዋል የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ የ10 ሚሊዮን ብር ድጋፍ ሲያደርጉ የደቡብ ክልል 1500 ኩንታል የዘር ግብአትና የእርሻ መሳሪያዎችን በተጨማሪም 20 ሚሊየን ብር የአይነት እንዲሁም 30 ሚሊየን ብር የገንዘብ ድጋፍ እንደሚያደርጉ የየክልሎቹ ርዕሳንም መስተዳደሮች አስታውቀዋል የሶማሌ ክልል ርዕሰ መስተዳደር ሙስጣፌ መሐመድ ደግሞ 20 ሚሊዮን ብር ድጋፍ ሲያደርጉ ተጨማሪ የ10 ሚሊዮን ብር የአይነት ድጋፍና የሐረሪ ክልል 10 ሚሊዮን ብር የገንዘብ ድጋፍ ሲያደርጉ የብልጽግና ፓርቲ በበኩሉ 20 ሚሊዮን ብር ድጋፍ ለማድረግ ቃል ገብተዋል ውድ ተመልካቾቻችን የሁለተኛው ምዕራፍ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ነው የምንገኘው በድጋሜ አብራችሁን ቆዩም በአዲስ አበባ ከተማ ከ63 በላይ መምህራን ዝግ ስብሰባ እያካሄዱ መሆኑ ተነገረ በአዲስ አበባ ከተማ ከ63 በላይ መምህራን በወቅታዊ አገራዊ ጉዳይ ውይይት በማድረግ ላይ መሆናቸውን የከተማው ትምህርት ቢሮ አስታውቋል የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የውይይቱ አላማ የትምህርት ስርዓት የተሳለጠ እንዲሆንና ዘመኑን የዋጀ የመማር ማስተማር ሂደት ለመፍጠር እንደሆነም ጠቅሰዋል በዚህም መምህራን እና የትምህርት አመራሮችን ያካተተ ውይይት በ ሰባት የመወያያ ማዕከላት ተጀምሯል ብለዋል ከ ቶ በላይ አወያዮች ውይይቱን እንዳስጀመሩም ገልጸዋል ውይይቱ ባለፉት አምስት አመታት በትምህርት ዘርፍ የተገኙ ውጤቶችን ሊያስቀጥሉ የሚችሉ ያጋጠሙ ተግዳሮቶችን እንዲት መቅረፍ እንደሚቻል የሚያመለክቱ ሀሳቦችን የሚንጸባረቅባቸው እንደሆነም ሀላፊው ጨምረው ገልጸዋል አባይ ቴሌቪዥን ይህንኑ ከመምህራን ያረጋገጠ ሲሆን ስብሰባው ከዛሬ ጀምሮ እስከ ሰኞ ሊቀጥል እንደሚችል ታውቋል በአዲስ አበባ የሚገኙ የመንግስትም የግል ትምህርት ቤቶች መምህ ምህራንና ርዕሰነ መምህራን በዚህ ስብሰባ ላይ ስልክን ጨምሮ ምስል ድምጽ የሚያስቀር የኤሌክትሮኒክስ እቃዎችን ይዘው መግባት እንደማይችሉ ለማወቅ ተችሏል በስብሰባው ላይ ማንም መምህራን እንዳይቀር የሚል መመሪያ መተላለፉን ና ስብሰባውን አቋርጦ መውጣት እንደማይፈቀድም አባይ ቴሌቪዥን ካነጋገራቸው መምህራን ተረድቷል በጋሞና በጎፋ ዞኖች በተዛመተው ኮሌራ ሰዎች እየሞቱና በብዛት እየታመሙ መሆናቸው ተዘገበ በደቡብ ክልል በጋሞ ዞን በተከሰተው የኮሌራ ወረርሽኝ ስምንት ሰዎች መሞታቸውን የዞኑ ጤና መምሪያ ሲያስታውቅ በጋሞና በጎፋ ዞኖች በጥቅሉ ከ 30 በላይ ሰዎች በበሽታው መያዛቸውን የየዞኖቹ ባለስልጣናትና ነዋሪዎች ገልጸዋል የፌዴራል ና የክልል መንግስታት እንዲሁም መንግስታዊ ያልሆኑ ድርጅቶች ድጋፍ እያደረጉ ቢሆንም የመድኃኒትና የህክምና ቁሳቁስ የሚያደርሰው ስጥረት መኖሩንም አመልክተዋል በደቡብ ክልል የጋሞና የጎፋ ዞኖች ገጠራማ ወረዳዎች የኮሌራ ወረርሽኝ ከሚደጋገመባቸው አካባቢዎች ውስጥ ተጠቃሽ ናቸው የአካባቢው ህብረተሰቦች ንጽህናቸውን በመጠበቅ ምግባቸውን አብስለው በመብላት የመጸዳጃ ቤት አጠቃቀማቸውን በማስተካከል ከወረርሽኙ ራሳቸውን እንዲከላከሉ የየዞኑ ኃላፊዎች አሳስበዋል የተባበሩ መንግስታት ድርጅት ሰሞኑን ባወጣው ሪፖርት እንደ ኤሮያን አቆጣጠር ካለፈው አመት ነሐሴ ወር አንስቶ የደቡብ ክልልን ጨምሮ በሌሎች ክልሎች በተከሰተ ወረር ሺን ከ4000 በላይ ሰዎች መያዛቸውንና 71 ሰዎች መሞታቸውን አስታውቋል ለአካል ጉዳተኞች ድጋፍ በመስጠት የሚታወቀው ቸሻየር ኢትዮጵያ 6ሳ ዓመት ክብረ በዓሉን ሊያከብር መሆኑን አስታወቀ ያለፉት 6 ዓመታት ለአካል ጉዳተኞች ሁሉን አቀፍ የታደሱ አገልግሎት በመስጠትና ቤተሰቦቻቸውን በመደገፍ የሚታወቀው ቸሻየር ኢትዮጵያ በደማቅ ሁኔታ ምስረታውን ለማክበር ዝግጅት መጨረሱን አስታውቋል በ1954 የተመሰረተውና አካል ጉዳተኞች ላይ ትኩረት አድርጎ በመስራት አካታች የሆነ ማህበረሰብ እውን እንዲሆን መብትን መሰረት ያደረገ አቅምን ያገናዘ ገንዘብ ደረጃውን የጠበቀ የትምህርት የጤና የኢኮኖሚ እንዲሁም ለማህበራዊ ውሳኔ ሰጪነት የሚያበቃ የታድሶ አገልግሎት ከ 50ሺህ ለሚበልጡ አካል ጉዳተኞች መስጠቱን ይፋ አድርጓል ተቋሙ ስልሳኛ አመት ክብረ በዓሉን በማስመልከት ዛሬ በሰጠው መግለጫ በሚያዝያ 28 ለ 45 ምስተኛ ጊዜ የሚደረግ የ10 ኪሎ ሜትር የድጋፍ ማሰባሰቢያ የእግር ጉዞ በመናገሻ ለማድረግ ያቀደ ሲሆን በዚህም ሁሉም የማህበረሰብ ክፍል ተገኝቶ ለወገኖቹ ድጋፍ እንዲያደርግ ጥሪ አቅርቧል አጋሮቹና ከፍተኛ የመንግስት ባለስልጣናት የድርጅቱ ተጠቃሚዎች በተገኙበት ግንቦት ሶስት በመናገሻ የተሀድሶ ማዕከል የምስጋናና የእውቅና ፕሮግራም እንዳዘጋጀ ተገልጿል የአካል እንቅስቃሴ ውስንነት ያለባቸው ህፃናትን ለመርዳት የተጀመረው ተቋሙ እንቅስቃሴ አድማሱን በማስፋት በሰባት ክልሎች ና በሁለት ከተማ አስተዳድሮች እየተንቀሳቀሰ እንደሚገኝ አስታውቋል በቀጣይም በአፍሪካ ቀዳሚ የልህቀት ተቋም ለመሆን እየሰራ መሆኑን በመግለጫው ጠቁሟል የተቋሙ የቦርድ ሊቀመንበር የሆኑት ዶክተር ግርማ ቸሻየር ስለሚሰጧቸው አገልግሎቶች አስረድተዋል እንደተጠቀሰው የቸሻር ኢትዮጵያ ማን ነው የሚለውን ሁሉም ኢትዮጵያ የሚያውቀው ነው ብለን እናስባለን በ60 አመት ጉዞ ያደረገ ተቋም ነው በስምንት የአካል ጉዳት የደረሰባቸውን ሰዎች ከማሰባሰብ ጀምሮ በ60 አመት ጉዞ ከ150 ሺህ በላይ የአካል ጉዳት ያላቸው ዜጎችን ተሀድሶ እና እንዲሁም የማቋቋም ስራ ሰርቷል እስከ ዛሬ እንዲሁም ላይቭሊሁዳቸውን የኑሮ ደረጃቸውን ከፍ በማድረግ ረገድ ሰፋ ያለ ሚና የተጫወተ ተቋም ነው እንግዲህ ከአንድ ቤት የጀመረው ዛሬ በሁሉም የኢትዮጵያ ክልሎች በአንዳንዶቹ የተሀድሶ አገልግሎት የሚሰጥባቸው በአንዳንዶቹ ኦፊሶች እና ሰፋ ያለ አገልግሎት ነው እየሰጠ ያለው በአሁኑ ሰዓት በሶስት መንገድ ነው አገልግሎቱን እየሰጠ ያለው አንደኛ ራሱ ባደራጃቸው የሪሃብሊቴሽን ወይም ደግሞ የመልሶ ማቋቋም ተቋማት የአካል ጉዳት የደረሰባቸውን የማቋቋም ስራ መስራቱ አንድ ሆኖ በሁለተኛ ተንቀሳቃሽ ግብረ ሀይል በማደራጀት በየ አካባቢው ሄደው ቤተሰብን አካል ጉዳት የደረሰባቸው እና እየታገዙ ያሉትን የሚያግዝበት ፕሮግራም አለው በተጨማሪ ደግሞ ቤት ለቤት ኮሚኒቲ ውስጥ ሆኖ ይህንኑ አገልግሎት በሰፊው እየሰጠ ነው የሚገኘው ስለዚህ በተቋም በቤት መሀል ላይ ባለ ተንቀሳቃሽ አይል ከጫፍ እስከ ጫፍ ያለ አካል ጉዳትን በሚመለከት ትልቅ ስራ እየሰራ ያለ ተቋም ነው በኢትዮጵያ ታሪክ የአካል ጉዳት ሲታሰብ ቀዳሚ ቀዳሚና ፋና ወጊ እንደሆነ እንግዲህ ሁላችሁም ትገነዘባላችሁ የቸሻየር አምባሳደር አርቲስት ታምሮ ብርሃኑ በበኩላቸው ተቋሙ ከውጭ ተቋማት እርዳታ ተላቆ በሀገር ውስጥ ባለሀብቶች ተቋማትና ግለሰቦች እንዲደገፍ ጠይቀዋል በክብረ በዓሉም የምስጋናና የድጋፍ ማሰባሰቢያ ፕሮግራሞች ላይም ሁሉም አካላት እንዲገኙ ጥሪ አቅርበዋል ሚያዚያ 28 ከመቼውም ጊዜ በበለጠ ሚያዚያ 28 60ኛ ዓመት የምናከብርበትና 45ኛውን የእግር ጉዞ የምናደርግበት ነው ገፈርሳን አለፍ ብሎ የሚገኘው መናገሻ ከመድረሳችን ትንሽ ቀደም ብሎ የሚገኘው ማእከላችን ውስጥ መነሻውን እዚያ አድርጎ ለአስር ኪሎ ሜትር ያህል የእግር ጉዞ አለን ና እዚያ ላይ ሁላችሁም ኢትዮጵያውያን ሁሉ ቅን ልብ ያላችሁ ደጋግ ልብ ያላችሁ ፖዚቲቭ ኢነርጂ ያላችሁ ሁሉ ተጋብዛችኋል እንግዲህ በዚህ አጋጣሚ ወጣቶችን ካነሳሁ ጊዜው የቅብብል ነው ጀሻይር ኢትዮጵያ ስልሳኛው አመት ድረስ ተጉዟል እና እንግዲህ ወጣቶች ደግሞ ቅን አስተሳሰብ ያላችሁ ወጣቶች በተለይ በዚህ ዘመን ያላችሁ ወጣቶች ብዙ ብዙ አስተሳሰባችሁን ስናይ በሶሻል ሚዲያም በተለያየ መንገድም ስናይ ቅን ናችሁና እነዚህን ቅን አስተሳሰብ ቅን ልቦች ይዛችሁ ወደ ቸሻየር ኢትዮጵያ እንድትቀላቀሉ ና የትውልድ ቅብብሎች ነው ና እናንተም መታችሁ ወጣቶች ከኛ ጋር እንድትሳተፉና ቸሻየር ኢትዮጵያን አብራችሁን እየተቀባበልን እንድንጓዝ ስንል በአክብሮት እንጠይቃለን በከፍተኛ ህመም ከሳውዲ አረቢያ ወደ ኢትዮጵያ የመጣችው ወጣት ጀንበሬ ሁሴንን ለማዳን የእርዳታ ጥሪ ቀረበ ላለፉት አስራ አንድ ወራት በከፍተኛ የህመም ስቃይ ላይ የነበረችው ሚያዝያ ስምንት ሁለት ሺ አስራ አምስት በስንቅ ለኢትዮጵያ የበጎ አድራጎ ድርጅት ና በተለያዩ በበጎ ሰዎች መልካም ትብብር ና ከፍተኛ እገዛ ወደ ኢትዮጵያ የመጣችው ወጣት ጀንበሬ ሁሴንን ለማዳን ህዝቡ ዛሬም እገዛ እንዲያደርግላቸው እናታቸው ወይዘሮ ፈለቁ አለሙ ጥሪ አቅርበዋል ታማሚዋ በአዲስ አበባ አሚን ሆስፒታል የህክምና ክትትል እያደረገች ሲሆን ላለፉት ሁለት ሳምንታት በስንቅ በጎ አድራጎ ድርጅት በጎ ፍቃደኞች በማስተባበር የህክምና ወጪ የሸፈነ ሲሆን የጀንበሬ ሁሴን የህክምና ወጪ ከፍተኛ በመሆኑ ምክንያት ሁሉም የህብረተሰብ ክፍል የበኩሉን አስተዋጽኦ እንዲያበረክት በዛሬ ሁለት በአሚን አጠቃላይ ሆስፒታል በተሰጠ ጋዜጣዊ መግለጫ ላይ ቀርቧል። የስንቅ በጎ አድራጎ ድርጅት የቦርድ ተወካይ አቶ አብዱል ከሪም እውነቱ የስንቅ በጎ አድራጎ ድርጅት የቦርድ አባል እንደገለጹት ተቋሙ ከተመሰረተ ጀምሮ ላለፉት ሁለት አመታት ተቋማቸው በጾታዊ ጥቃት በአካል ጉዳተኝነት ና ስራ ፈጠራ አረጋውያንን በመንከባከብ ተፈናቃዮችን በመርዳት ና መልሶ በማቋቋም ሀገራዊ ተለኮ እየተወጣ እንደሚገኝ ገልጸዋል ድርጅቱ በዋነኝነት በደቡብ ወሎ መቅደላ ና በተንታ ወረዳ ከፍተኛ አስተዋጽኦ እያደረገ እንደሚገኝ ገልጾ ወጣ ሰዓት ጀንበሬ ሁሴንን ሀላፊነት በመውሰድ እስካሁን በአሚን ሆስፒታል የህክምና ክትትሏን ሲያደርግ መቆየቱን ጠቅሶ አሁን ግን ወጪውን መሸፈን ስላቃተው ከዚህ በኋላ ያለውን ወጪ በእናቷ ወይዘሮ ፈለቁ አለሙ በተከፈተ አካውንት ገቢ አድርጉልኝ ሲል ጥሪውን አስተላልፈዋል የቱርክ ፕሬዚዳንት ኤርዶሃን በቀጥታ የቴሌቪዥን ቃለ ወቅት በመታመማቸው ስርጭት ተቋረጠ የቱርክ ፕሬዚዳንት ረሴብ ጸሀይብ ኤርዶሃን ጤና መጓደል ቱርካውያኑን አሳስበዋል ፕሬዚዳንቱ ማክሰኞ ምሽት በነበራቸው የቴሌቪዥን ቃለ መጠየቅ የቀጥታ ስርጭት ላይ ድንገት በመታመማቸው መርሃ ግብሩ እንዲቋረጥ ተደርጓል ሀያ ደቂቃዎች ያህል ቃለ ምልልስ ከተቋረጠ በኋላ ኤርዶሃን ተመልሰው መጥተው የሆድ ህመም እንዳጋጠማቸው ለጋዜጠኞች ተናግረዋል የ 69 አመቱ ፕሬዚዳንቱ ራሴብ ጸሀይብ ኤርዶሃን ከቅርብ ጊዜ ወዲህ ጤናቸው መጓደል እያሳየ ሰውነታቸውም እየዛለ ፊታቸውን መገርጣት እየታየበት እንደሆነ ተዘግበዋል ኤርዶሃን በቀጥታ ስርጅት ወቅት ታመው ቃለመጠይቅ ሲያቋርጡ የማክሰኞ ምሽት የመጀመሪያቸው አይደለም በቱርክ ከሳምንት በኋላ ጠቅላላ ፕሬዝዳንታዊ ምርጫ የሚጀመር ሲሆን ኤርዶሃን ለፕሬዝዳንትነት ከሚፎካከሯቸው ተቃዋሚ ከማል ኩሉ ቺተሮሊ ጋር ከባድ ፍልሚያ ይጠብቃቸዋል የምርጫ ድምጽ አሰጣጥ በውጭ ሀገር በሚኖሩ ሶስት ሚሊየን ቱርካውያን ዘንድ ከኦዲዮ የተጀመረ ሲሆን ከፍተኛ ቱርካውያን በሚገኙበት ጀርመን አንድ ሚሊዮን አምስት መቶ ሺህ ዜጎች ድምጽ እየሰጡ መሆናቸውን ቢቢሲ ዘግበዋል የቱድራቹ አባይ ቴሌቪዥን ተከታታዮች አሁን ደግሞ የቢዝነስ ና መጣኔ ሀብት ጉዳዮችን የሚዳሰው አውደ ቢዝነስ ዘገባዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምንገኘው አብራችሁን ቆዩ ሀና መረጃዎች መረጃዎችን ይዛለች አስራ ሶስተኛው የኢትዮ አለም አቀፍ የንግድ ትርኢት በትናንትና ሁለት ተከፈተ አስራ ሶስተኛው የኢትዮ አለም አቀፍ የንግድ ትርኢት በትናንትና ሁለት በይፋ ተከፍቷል የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ጋር በመተባበር የኢትዮጵያ ምርቶች አገልግሎቶችና ግብአቶችን በማስተዋወቅ ለአገራችን ኢንዱስትሪ ልማት እድገት ለስራ ፈጠራና ለንግድ ስራ መስፋፋት የሚያግዙ ቴክኖሎጂዎች የሚቀርቡበት እንዲሁም ከ መቶ ሀምሳ በላይ የሚሆኑ የ ውስጥ ውስጥና የውጭ ኩባንያዎች መካከል የገበያ ትስስር የእውቀትና የልምድ ልውውጥ የሚደረግበት አስራ ሶስተኛው የኢትዮ አንበር አለም አቀፍ የንግድ ትርኢት የኢትዮጵያን ንግዙ በኢትዮጵያ ኢንቨስት ያደርጉ በሚል መሪ ቃል በትናንትና ሁለት በአዲስ አበባ ኤግዚቢሽን መካከል ተከፍቷል ከምላው አገሪቱ የተጣጡ ኢንተርፕራይዞች ተሳታፊ የሆኑበት ይህ ኤግዚቢሽን ና ባዛር ከውጭ የሚመጡ የንግድ አካላት የተሳተፉበት በመሆኑ ልምድ ለመለዋወጥና ትስስር ለመፍጠር ትልቅ ጠቀሜታ እንዳለው ተጠቁሟል በዚህ የንግድ ትርኢት ላይ ከሁለት አምሳ በላይ የሀገር ውስጥና የውጭ ኩባንያዎች ምርቶቻቸው እንደሚያቀርቡ ተመላክቷል በዚህም መሰረት የተለያዩ አምራችና አገልግሎት ሰጭ ተቋማት እየተሳተፉ የሚገኙ ሲሆን የንግድ ትሪቱ ከትናንት ጀምሮ እስከ መያዝ 23 ቀን 2015 ዓመ ምት ድረስ እንደሚቆይ ተጠቁሟል በመክፈቻ መርሃ ግብሩ ላይ ከፍተኛ የመንግስት ባለስልጣናት የንግዱ ማህበረሰብ የተለያዩ አገራት አምባሳደሮችና ጥሪ የተደረገላቸው እንግዶች ተገኝተዋል የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በዘጠኝ ወራት ከ32 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ዋና ስራ አስፈጻሚ ዶክተር በሪሶ አምሎ በበጀት አምቱ ዘጠኝ ወራት በተቋሙ የተከናወኑ ዋና ዋና ተግባራትን በማስመልከት መግለጫ ሰጥተዋል በመግለጫቸውም በተለይ አገልግሎትን ከማስፋትና ተደራሽነትን ከማሳደግ አኳያ በልዩ ትኩረት መሰራቱን ጠቅሰዋል በዚህም ባለፉት ዘጠኝ ወራት አጠቃላይ የድርጅቱን የኦፕሬሽን አገልግሎት መጠን አራት ሚሊየን 85765 ቶን ለማድረስ ታቅዶ አራት ሚሊየን 131929 ቶን በማድረስ ከቅድ በላይ መፈጸሙን ገልጸዋል በጭነት ማጓጓዝ አገልግሎት የድርጅቱንና የኪራይ መርከቦችን በመጠቀም ሁለት ሚሊየን 885 በላይ ቶን በማጓጓዝ ከቅድ በላይ ተከናውኗል ብለዋል በመሆኑም የኢትዮጵያ የባር ትራንስፖርትና ሎጂስቲክስ በበጀት አመቱ ዘጠኝ ወራት ከ32 ቢሊየን ብር በላይ ገቢ መሰብሰቡን ተናግረዋል በተጠቀሰው ወራት በ የነጻነት አስተላላፊነት አገልግሎት በኩል በመልቲ ሞዳል የትራንስፖርት ስርዓ 6694 ኮንቲነር ለማጓጓዝ ታቅዶ 7742 ኮንቲነር በማጓጓዝ የተሳካ ስራ ተከናውኗል ብለዋል ለሀገር ልማት በተለይም ለግብርና ስራዎች ግብአት በማስገባት ረገድ የላቃ አፈጻጸም መታየቱንም ዋና ስራ አስፈጻሚ አብራርተዋል በቀጣይም አገልግሎቱን በቴክኖሎጂ የታገዘ ና አለም አቀፍ ተደራሽነትን ለማስፋት የተለያዩ ተግባራት የሚከናወኑ መሆኑን ጠቁመዋል ለዚህም የረዳው ዘንድ ተቋ ጉዙፍ ግዙፍና ዘመናዊ የዳታ ማዕከል እያስገነባ መሆኑን ጠቅሰው በሰኔ ወር ግንባታው ተጠናቆ አገልግሎት ይጀምራል ብለዋል ወቅታዊ ታማኒና ሚዛን የሆኑትን የሀገር ውስጥና የባህር መረጃዎችን ከአባይ ቴሌቪዥን እለታዊ ዜናዎች ለመከታተል አባይ ኒውስ የዩትዩብ ቻናላችን እንድትጎበኙ እንጋብዛለን የዛሬው የሚያዝያ 2 2015 አውደ ዜና የተከታተላችሁትን ይመስል ነበር አብራችሁ ስለነበራችሁ ከልብ እናመሰግናለን በያላችሁበት መልካም ጊዜ ሆንላችሁ